ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ስለ ሮዝመሪ ቅጠል ወይም ደግሞ የስጋ መጥበሻ ተብሎ በሚጠራው ስለ እሱ ጥቅም ነው ልነግራችሁ የመጣሁት። ከወደዳችሁት ቻናሌን ሰብስክራይብ፣ ላይክ፣ ሼር በማድረግ እንተጋገዝላለሁኝ። ወደ ቪዲዮ በሀገራችን በተለይም በገጠራማው ክፍል የስጋ መጥበሻ ወይም ሮዝመሪ በመባል የሚጠራው ቅጠል በየጓሮው እናስተውላለን። ነገር ግን ጠቀሜታው ግቢ ከማሳመር አልፎ ስጋ ቢጠበስበት አንዳንዴ ከመጠቀም የዘለለ ያለፈ አይደለም። ሮዝመሪ ወይም የስጋ መጥበሻ የምንለው ምንድን ነው? ወደዚህ እንሄዳለን። ሮዝመሪ ለጤና ብዙ ጠቀሜታ አለው። ጥናታቸውም ሮዝመሪ ላይ ያደረጉ ባለሙያዎች በቅርቡ ባወጡት መረጃ የማስታወስ ችሎታን 75% ከመቶ ከፍ እንደሚያደርግ ገልጸዋል። ከዚህም ባሻገር ይህ ተክል ዘርፈ ብዙ ጠቀሜታዎች አሉት። በአብዛኛው ለስጋ ጥብስ ጥሩ መዓዛና ጣዕም ስለሚሰጠው ለስጋ መጥበሻነት ያገለግላል። የሮዝመሪ የዘይት ፋብሪካ ዘይቶችን ለማምረት በጥሬው እቃነት ይጠቀሙበታል። የሮዝመሪ ተክል ለማስታወስ ችሎታን ለማሳደግ ሚስጥር አለው። በዚህ ተክል የማስታወስ ችሎታን ማሳደግ በጥንት ዘመን የስነ ጽሁፍ ውስጥ ሳይቀር ተገልጾ ይገኛል። ስለዚህም ተክል በዊሊያም ሼክስፒር ሀምሌት መጽሐፍ ላይ ተጽፎ እናነባለን። በጥናትም ጊዜ በጋብቻ ስነስርዓት ላይ እንደ መታሰቢያ መልእክት ሆኖ ያገለግል ነበረ። በ2012 ዓ.ም በአማካኝ 75 ዓመት እድሜ ያስቆጠሩ ሰዎች ላይ በተደረገ ጥናት የደረቀ የሮዝመሪ ቅጠል ዱቄት እንዲጠቀሙ በማድረግ የማስደነቅ ውጤት ተገኝቷል። በዚህ ጥናት ላይ የሮዝመሪ ዘይት ለማስታወስ አቅም የሚያስደንቅ ሁኔታ እስከ 75% የማሳደግ አቅም እንዳለው ተረጋግጧል ይላል። ሌሎቹ ደግሞ የሮዝመሪ ቅጠል የጤና ጥቅሞችን ልንገራችሁ። የአፍ ጠረንን ለማስወገድ ይረዳል። የቆዳ መሸብሸብን ይከላከላል። ካንሰርን ይከላከላል። የማይግሬን ህመምን ያስታግሳል። የጸረ ባክቴሪያን ጥቅም አለው። በሽታውን ለመከላከል አቅም ያዳብራል ይላል። ለዛሬ ይዤላችሁ የመጣሁት ይሄ ነበረ። ከወደዳችሁት ላይክ፣ ሼር አርጉላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።